Yes! Guys! Yes! Praise God, Ilan! Hallelujah! Yes! Hallelujah! Hallelujah! Yes! Yes! تتراتريم مالاكم جن وجن علي وند موش علوي بكريستوس دمي اغني واتشو اتوش علوي يمي غسس ومي مكرو يمي ساليو لين بام باف كراشو يغلط لين بام رزوريا يكزيابير هزب لكزيابير سرا دغنام دغمو لكزيابير اغل غاوش ያለውን ልብ በዚህ ጊዜ አይቻለሁኝ እግዚአብሔር ህዝቡን ሲጠቀም አይቻለሁ እና ዛሬ አንድ ነገር ላረጋግጥላችሁ ፈልጋለሁ እንጤዎቹ ሲጨቃጨቁ ሲነጋገሩ የሚጣሉ መስሏችሁ በፍጹም አትመኗቸው ለምን ያላችሁኝ እንደሆነ እንጤዎቹ ሊጣሉ የማይችሉበት አንድ መሰረታዊ ምስጢር አለ ያገናኛቸው የክርስቶስ መስቀል ስለሆነ እንዲህ ነው የክርስትና ወጉ የክርስትና ባህሪው የክርስትና ባህሉ ይሄ ነው በመጀመሪያ እግዚአብሔርን መባረክ እንዳልኩት እግዚአብሔርን ማመሰግን ታማኝ አምላክ ያገለገሉትን የማይጥላ አምላክ በእውነት ለካ እግዚአብሔር ህዝብ አለው ብዙ ሰዎች እና አብሾች አንሰጥ ይላሉ ይቆታዬ ከአረብ ምድር ከአሜሪካ ከአውሮፓ ከኢትዮጵያ ክብር ለኢየሱስ ይሁን ሰው በቃ እስከሚባል ድረስ በዚህን ያህል ፍጥነት በዚህን ያህል ሰዓት ውስጥ እንደዚህ አይነት አችመት መድረስ መቼስ እግዚአብሔር አብሮ ካልሆነ በቀር እግዚአብሔር ሰውን በሰው ልብ ውስጥ ካላስቀመጠ በቀር እንዴት ሊሆን ይችላል እና ክብሩን እግዚአብሔር ይወሰድ ወንድሜ ኤርሚ በድካም በጉድለት በማጣት በመገፋት ያገለገልከው እግዚአብሔር እግዚአብሔር የልብ አምላክ ነው ያው ብዙ ጊዜኛ ውጭን ስለምናይ እንቸገራለን ታትዚላችኋል ንጉስ ዳዊት ገና ብላቴና ሆኖ ወንድሙ ወንድሞቹ የልብን ትቢትና ኩራትና አውቃለና አሉት መቼስ እንዲህ ሲባል ከቤተሰቡ ያወቀ ከቤቱ ያወቀ እንደሚባል ይመስል ነበር ግን ዳዊት አለፍ ብሎ አገልግሎቱን የቀጠለ ጎልያድ ጋር ነበር ቢዝነሱና በእነዚህ አመታት ጸንቶ ለማገልገል ጸጋን የሰጠ ያበረታ እግዚአብሔር ተናግረን ማትደክም አገልግለን ማትደክም በየትኛውም እንግዲህ ካስረዘምኩ ፍዬ ቆይና ደግሞ ልጅ ተናገሩ ማለት ትችላለሽ ምልክት ስጠኝ እሺ እና ኤርሚ ከአይሁድ ወገኖቻችን ጋር ሲናገር በዛ ጣጫ ላይ ሙሉ ነገር አለው ከኦርቶዶክስ ወንድሞቻችን ጋር ሲያወራ በዚያ በኩል አለው በወንጌላውያን ጋር ሲያወራና እነ ጴጥሮስን እንዳልተማሩ አይዋቸው ግን ያው ሚስጥሩ ከኢየሱስ ጋር ስለነበሩ ተደነቁባቸው እንደሚል ይሄ ነው በተባለ መጽሐፍ ቅዱስ ትምህርት ቤት ውስጥ ያላለፈ ሰው ብዙ ጊዜ እናገራል ስለሚናገር ነው የምናገረው አደባባይ ላይ ከየት እንደወጣ ያወራልና ግን እግዚአብሔር ማነ ጸጋ ቢሰጥህ ነው እለዋለሁ ለራሱ እለዋለሁ እና ደውዬ ሁሉ የሆነ ዩቲዩብ ላይ ፖስት የሆነ ነገር ስሰማ ደውዬ ኢንካሬጅ አደረገዋለሁ በቃ እግዚአብሔር ይባረክ ባንተ ውስጥ እግዚአብሔር ያስቀመጠው ጸጋ አላለሁ ደስ እንዲላችሁ ብዬ ለአንዳንዶቻችሁ እኛ አደባባይ ላይ ተክሳጾቻችን መግምናችሁችንን ይሄ በጓዳችን ምናደርገው ነው ያውቃል ኤርሚ ሌሎች ወንድሞች ያውቃሉ እና ሌሎችን ደስ እንዲል ብለን እንደዚህ እንለዋለን ላ አደባባይ ላይ አንናገርም ግን እና በዚህ ሁሉ ግን እግዚአብሔር እንዴት የተማረ ምላስ እንደሰጠው ጌታን አመሰግናለሁ እና ይሄ ያገለገልከው እግዚአብሔር ይሄው አብሮ ቆመ ለይሄን የምንናገረው ቀለውን ሰዎች ብቻ ነው ማለት ለሚወዱን እንደው ምናልባት ሚስአንደርስታንድ ለሚያደርጉ ሰዎች ብቻ ነው የምንናገረው እንጂ
ክፉ ለሆኑ ሰዎች የፈለገ ነገር ብትነግሯቸው አንድ ምለው አባባል አለ አክቹአሊ ሰማውት ነው በባህር ላይ ሰዎች ስትራመድ ቢያዩ ማለት ወክ ያደረጋችሁ ውሃ ላይ ቢያዩ ሰዎች በመራመዳችሁ አይደነቁ ማይቀበላችሁ ማይወዳችሁ ከሆነ ዋና ስለማይችል ነው ብለው ነው የሚያወሩት እና ለእንደዚህ አይነት ሰዎች ምንም ስፍራ ሶሪ ከማለቶች ከመጸለዮች እግዚአብሔር ልባቸው እንዲከፍት ከማለቶች ከነሱ ጋራ ምንም መላለስበት ጊዜ የለንም ግን ቅል ሆናችሁ ሰዎች አንዳንድ እዚህ ኢንፎርሜሽን ትክክለኛውን ኢንፎርሜሽን ከትክክለኛው ሰው ካላገኛችሁ ይሄ ነገር ምን ይሆን የሚል ነገር እንዳይፈጠረባችሁ ለእናንተ መናገር መንፈልገው አንደኛ ነገር ኤርሚያስ የህክምና ወጪ ይሄን ያህል ነው ብሎ አልተናገረም እኔ ማልተናገርኩም ወንድሞች ማልተናገሩም እና አንዳንድ ሰዎች ኤርሚ በውስጥ መስመር እስከ 300 ሺህ ብር ብሎ እየጠየቀ ነው አላለም እኛ አላለም በፍጹም ይሄን ያህል ነው ተብሎ አልተጠየቀም ግን የምንኖርበት አገር በጣም በፕራይቬት ሆስፒታል ወጪው በጣም 100,000 የሚፈጅ እንደሆነ ይታወቃል ይሄ እንግዲህ ምትኖሩ ሰዎች ይገባችኋል ወይ ኢንሹራንስ ከሌላችሁ ወይም ደግሞ ሌላ ኬስ እንትን ከሌለ ማለት ነው እና ወንድሞች ናቸው ስለሚያውቁ ግብ አስቀምጠው ይሄን ያህል ሺህ ይሄን ያህል ሺህ ዶላር ብለው አስቀምጠው የተጀመረው እንጂ ኢቨን ኢፍ ኤርሚ እንኳን ምን ያህል መሰብሰብ እንዳለበት ከማን ጋር አላወራም ኢቨን እኔ ማለት ነው እና አንዳንድ ሰዎች እንደዛ አይነት ሚስአንደርስታንዲንግ አላቸውና ማስረጃው የታለ እንትሮ የታል አላልንም እና ሲጀምር ይሄን የሚሉ የሰጡ ሰዎች አይደሉም የማይሰጡ ሰዎች ከውጭ የቆሙ ሰዎች ነን የሚሉትና በዚህ ላይ ግልጽ የሆነ ነገር ትናንትና ዶክተርም እኔም ሁላችንም ኤርሚን ጎብቶ ተናግሯል ምናልባት በኋላ ኤርሚ የሚለው ነገር ይኖራል ሶ በዚህ ጉዳይ ላይ ይሄን እንድታውቁን ፈልጋለን እንግዲህ በጸና ታሞ ብለው አንዳንድ ወንድሞች በየሶሻል ሚዲያዎቻችን ለጠፉት ይገባናል በቀንነት ነገሩን ትኩረት ለመስጠት አጽንኦት ለመስጠት እንደሆነ እንጂ ትናንት ኤርሚ አሳይቷቸዋል ያለበትን ሁኔታ ዛሬ ኤርሚ የሚመረመረው የሚታየው የሚታከመው ዋን ኦፍ ዘ ቤስት ሆስፒታል ነው የሚሆነው በቂ ገንዘብ አሰባስበናል አትችሉ ሙጫጭሪዎች ናችሁ እናንተ በካከል ኢቭን ራሳችሁን ማስታረቅ የሚችል ሽማግሌ የለም ስንባል በሁለት ቀን ሳይሞላ ገና ሁለት ቀን ሳይሞላ በጎፈንድሚ ብቻ 100,000 ዶላር አድርገናል እኛንን ሴት ያደረግነው 100,000 አረ 50,000 ይደረግ አረ እንደዚህ ይደረግ ሲባል ኖ 100,000 ነው የምናደርገው ለሚሰማ እንኳን እኮ ይሰቀጥጣል አይደል ማንንም አድርጎ አያውቅም 100,000 100,000 ዶላር አድርገናል ግን ከኛ አይደለም ይሄ ነገር የሆነው እግዚአብሔር ስለባረከን ነው ትላንትና ስለፈወሰን ነው ጌታ በመንፈስ ቅዱስ ስለፈ ከገንዘቡ በላይ ገንዘቡ ይመጣል ገንዘቡ ለህክምና ለምንም ይጣፋል ያልቃል የማይጣፋው ግን በእኛ መካከል የታየው የወንድምና የህትነት መንፈስ ነው ወገኖቼ እና ይሄንን እኔ መንፈስ ቅዱስን እንደ ተሞላ ሰው መንፈስ ቅዱስን ሴንስ እንደሚያደርግ ሰው ነው መነግራችሁ yesterday was the day of healing መንፈስ ቅዱስ ከመካከላችን ነበር ስንጀምር ጣላት በጣም ብዙ ተዋክቶን ነበር ግን መንፈስ ቅዱስ ጋይድ አድርጎናል ስለዚህ ይሄንን ላስቀርላችሁ ኛ ፕሮሲጀር ያለው አሁን ከጎፈንድሚ ዝም ብሎ አይደለም የሚደረገው እያንዳንዱ ፕሮሰስ አላት ያንን ፕሮሰስ አድርገን ነው ገንዘቡን በሚገባው ቦታ የምናደርገው እኛ ህፃናቶች አይደለንም ስለዚህ እናንተ ኢየሱስ ላይ ፎከስ አድርጉ በቃ እቺን ነገር ስፒን እናድርጋት ኢትስ አባውት ጂሰስ ስለ ኤርሚያስም አይደለም